ምስጋና ይግባው። እኔ በእውነቱ ምናልባት እኔ አሁን ብናገር ቀላል ይመስላል። እኔ የሱስ ጉዳይ ነው። ሱስ በጣም አደጋ ነው። እኔ እድሜም ብሎ የጫት ሱሰኛ ነበርኩኝ። 38 ዓመት የአንድ ጎልማሳ እድሜ ነው የቆምኩት። የዛሬ 15 ቀን ወር ከ15 ቀን እዚህ መጥቼ ዘጋ ቁጭ ብዬ የእግዜር ሰው ነቢይ ኤርሚያስ ከጸለውልኝ በኋላ ከዛ ቀን ጀምሮ ዞር ብዬም አላየሁትም። 38 ዓመት ነው ጫት የቃምኩት። በ1974 ዓመተ ምህረት የ11ኛ ክፍል ተማሪ ሆኜ ጫት ጀመርኩት። እስከ መጨረሻ እስከ አንድ ወር ከ15 ቀን በፊት እቅም ነበረ፣ ግን እቸገር ነበረ። አስፈላጊ አለመሆኑን አውቃለሁ፣ ግን እተዋለሁ ብዬ ብሞክር ምንም አልቻልኩም። እንኳንስ ጫት የሌለበት ቦታ ፊልድ ቦታ በአካባቢ ሰዎች ተገዝቶ እንዲጠብቀኝ በስልክም በቃልም በአደራም አስቀምጥ ነበረ። ግን እግዚአብሔር ቀኑ ደርሶ በነቢይ ኤርሚያስ በኩል ጸሎት በኩል እግዚአብሔር ቀን ያቋረጠው እና ይህንን አመስግኖልኝ ምናልባት በእውነት ቀላል ይመስላል። እኔው ነኝ ወይ እኮ ነው የምለው። አንዳንድ ጊዜ ይሄን ነገር ሳረግ ትክክል እንዳልሆነ አውቃለሁ፣ ግን ማተው አልቻልኩም። ስነጋ ያው ነው ነገ በቃ ዘመድም ምኑ ሁሉ ብሎ ያቃተው ነው። እግዚአብሔር ግን ቀኑ ደርሶ ህዳር 14 ቀን እዚህ መጥቼ ተጸለሃልኝ። ከዛ በኋላ አላየሁትም። እግዚአብሔር ምስጋና ይግባው። ይሄንኑ ነው የምለው። አሁን ሙሉ በሙሉ ትተዋል? ሙሉ በሙሉ ትቼዋለሁ። ይህን ጌታ ምን ይሉታል? ይህን ጌታ እግዚአብሔር እንግዲህ ምን አደረግለት? ከምስጋና በቀር የማደርገው ነገር የለም እና ምስጋና የከፍተኛ ነው። እግዚአብሔር ምስጋና ይግባው። ክብርና ምስጋና ለሱ ይሁን። እኔ ምን አደርጋለሁ? ማድረግ ብቻ ኖሮ ማድረገው ሁሉ አደርጋለሁ፣ ግን እሱ ምስጋና ብቻ ይፈልጋል። ምስጋና አይደርሰው። ይሄው ነው። እግዚአብሔር ምስጋና ይግባው። እስኪ ሁላችንም ይሄን ጌታ የፈታቸውን ጌታ ክብር ለሱ እንሰጣለን።